ቀዩን ጊደር ተከትሎ ስለሚመጣው የዓለም መጨረሻ ወይንም የመጽአት ቀን የሶስተኛው የቤተ መቅደስ መገንባትና የመሲሁን መምጣት በማሰብ ነበረ። ሰላም እንዴናችሁ ውድ የካሶፒያ ቤተሰቦች እንደምን ቆያችሁ? ዛሬም እንደወትሮ ድንቅ የሆነ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። መልካም ፈቃዳችሁ ከሆነ ቪዲዮውን ላይክ በማድረግ ጀምሩት። እንዲሁም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። አሁን ወደ ቪዲዮ ወሰዳችሁ እስከመጨረሻው አብራችሁን ቆዩ። ከጥቂት አመታት በፊት እንደ አውሮፓውያኑ አቆጣጠር በ1996 አንድ ጊደር በእስራኤል ተወለደች። ይች የተወለደችው ጊደር ካፍንጫዋ እስከ ጭራዋ ድረስ ሙሉ በሙሉ ቀይ በመሆኗ የተለየች ነበረች። የዚህ ጊደር መገኘት የአይሁድ አስተማሪዎችን የዜና አውታሮችንና ብዙ ሰዎችን በጣም አስገረመ። ጥያቄው ግን ለምን? ምክንያቱም ቀዩን ጊደር ተከትሎ ስለሚመጣው የዓለም መጨረሻ ወይንም የመጽአት ቀን የሶስተኛው የቤተ መቅደስ መገንባትና የመሲሁን መምጣት በማሰብ ነበረ ብዙ አይሁዳውያን የተደሰቱት። አይሁዳውያን ይህን ያሉበት ምክንያት በመጽሐፍ ቅዱስ በኦሪት ዘኍልቍ ምዕራፍ 19 ከቁጥር 1 እስከ 7 ላይ ያለውን ቃል መሰረት በማድረግ ነበር። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። እግዚአብሔር ያዘዘው የሕጉ ትእዛዝ ይህ ነው። መልካሚቱን ነውርም የሌለባትን ቀንበርም ያልተጫነባትን ቀይ ጊደር ያመጡልህ ዘንድ ለእስራኤል ልጆች ንገራቸው። እርሷንም ለካህኑ ለአልዓዛር ትሰጣላችሁ። እርሷንም ከሰፈር ወደ ውጪ ይወስዳታል፣ አንድ ሰውም በፊቱ ያርዳታል። ካህኑም አልዓዛር ከደሟ በጣቱ ይወስዳል። ከደሟም ወደ መገናኛው ድንኳን ፊት 7 ጊዜ ይረጫል። ጊደሪቱም በፊቱ ትቃጠላለች። ቁርበቷም ስጋዋም ደሟም ፈርሷም ይቃጠላል። ይህ ሥርዓት ሶስተኛውን ቤተ መቅደስ ለመገንባት ከሚያስፈልጉ ነገሮች አንዱ ነው። ይህች የተገኘችው ቀይ ጊደር ደግሞ በአይሁድ ራባዮች እምነት ከ2000 ዓመት በኋላ የተወለደች ንጹህ ጊደር እንደሆነች ታምኖ ነበር። ነገር ግን ብዙዎችን ያሳዘነና የትንቢቱ ጊዜ መራዘሙን የሚያመለክት ነገር ተከሰተ። ይህም ምንም እንከን የለባትም የተባለችው ጊደር ሙሉ በሙሉ ቀይ ሳትሆን በጭራዋ ጫፍ አንዲት ነጭ ጸጉር ተገኘባት። በዚህ ምክንያት ትንቢቱ ይከሽፋል። ይህ ከሆነ ከ26 ዓመት በኋላ ከጥቂት ጊዜያት በፊት 5 ቀይ ጊደሮች ከአሜሪካ ወደ እስራኤል ሲገቡ በአይሁድ ዘንድ ደማቅ አቀባበል ተደርጎላቸዋል። ይህም ብዙ የዜና አውታሮችን ቀልብ መሳብ ችሎ ነበር። እነዚህ የገቡት ጊደሮችም ንጹህና 100% ነውር የሌለባቸው መሆናቸውን በአይሁድ መምህራን ተረጋግጧል። በመጽሐፍ እንደተገለጸው ቀይዋ ጊደር እንከን የሌለባት እድሜዋ ከ3 እስከ 4 የማይበልጥና ሙሉ በሙሉ ቀይ መሆን አለባት። ሁለተኛው ቤተ መቅደስ በሮማውያን ከፈረሰ በኋላ ለ2000 ዓመት ተፈላጊዋ ቀይ ጊደር እንዳልተገኘች ይታመናል። ይሁን እንጂ አይሁዶች ሶስተኛው ቤተ መቅደስ መገንባት ቢፈልጉ እንኳን ሁለተኛው ቤተ መቅደስ የነበረበት ስፍራ ላይ በእስልምና ሶስተኛው ቅዱስ ስፍራና ዱም ኦፍ ዘ ሮክ በሚሉት ቦታ ላይ መስጊድ ተገንብቶበታል። ይህ በኢየሩሳሌም የሚገኘው ቅዱስ ቦታ የሶስቱን ታላላቅ ሃይማኖቶች አሻራ ያለበት በመሆኑ የግጭት ቦታ ሆኖ ቀጥሏል። ከፈረሰው ቤተ መቅደስ የቀረው አንድ ፍራሽ the western wall የሚባለው አይሁዶች ለጸሎት የሚሰበሰቡበት ስፍራ ብቻ ነው ያለው። ቀይ ጊደር መወለድ በቀጥታ ከሶስተኛው ቤተ መቅደስ መገንባትና ከዓለም ፍጻሜ ጋር ግንኙነት ስላለው ቀላል የሚባል ክስተት አይደለም። አይሁዶች ለ2000 ዓመት ከዓለም ዙሪያ ተሰብስበው ሶስተኛውን ቤተ መቅደስ ኢየሩሳሌም ውስጥ ለመገንባት يهول جزي من يوتاچونو يعلم مچرشا سيقربم يه بيت مقدس اندميگنبا تنبيتوش لاي تسفوال ሶስተኛው ቤተ መቅደስ መስራት ያለበት በእኛ ጊዜ ነው የሚሉ ሰዎችም አልጠፉም አይሁዶች በሁለተኛው የዓለም ጦርነት እልቂት ከደረሰባቸው በኋላ በ1948 ከአራቱም የዓለም ጫፍ ተሰብስበው በትንቢት የተነገረላትን ሀገር እስራኤልን መሰረቱ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 12 ላይ ለአሕዛብም ምልክትን ያቆማል ከእስራኤልም የተጣሉትን ይሰበስባል ከይሁዳም የተበተኑትን ከአራቱ የምድር ማዕዘኖች ያከማቻል ይህም ትንቢት በእኛ ዘመን ከጥቂት ዓመታት በፊት ተፈጽሟል አሁን በዚህ ወቅት ደግሞ ሶስተኛውን ቤተ መቅደስ ለመገንባት የሚደረገውን ዝግጅት ለማሳለጥ የመሰውያና የአምልኮ ዕቃዎች ልብሶች እና ሌሎች ዝግጅቶችን ያከናውኑ ይገኛሉ ሆኖም ብዙዎች ይህ ትንቢት በክርስቶስ እንደተሻረ ይናገራሉ ለዚህም ማስረጃ ሲያቀርቡ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ያለውን ቃል ዋብ ያደርገው ይናገራሉ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢያት ያላወቀውን እርሱን ስለኛ ኃጢያት አደረገው ሆኖም ግን አይሁዶች የጥቅስ በቅርቡ የሚፈጸምና ክርስቶስ ራሱ ሶስተኛው ቤተ መቅደስ እንደሚገነባ እንደተናገረ ከመጽሐፍ ቅዱስ ያሳያሉ በዚህም ሶስተኛው ቤተ መቅደስ መገንባቱ የግድ እንደሆነና የዘውትር መስዋዕቱ እንዲቀጥል ደግሞ የምትጠበቀዋ ቀይ ጊደር ታስፈልጋለች ታዲያ እነዚህ በቅርቡ ከአሜሪካ ወደ እስራኤል የመጡትና እንከን የለባቸውም የተባሉት ቀይ ጊደሮች የዓለም መጨረሻን ያሳዩን ይሆን አብረን የምናየው ይሆናል ወደ ቤተሰቦቼ የእናንተ ሐሳብ ምንድነው ሐሳባችሁን በኮሜንት ላይ ጻፉልኝ የዛሬው ቪዲዮ ይህንን ይመስላል እስከመጨረሻው ድረስ ስለተመለከታችሁት ምስጋናዬ ባላችሁበት ይደርሳችሁ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ